ኢትዮጵያ ብሔራዊ ምርጫ ቦርድ በተቀመጠላቸው የጊዜ ሰሌዳ የ2014 በጀት ዓመት የኦዲት ሪፖርታቸውን ያላቀረቡ እንዲሁም ያቀረቧቸው መረጃዎች አሳማኝ ያልሆኑ የፖለቲካ ፓርቲዎችም ስላጋጠሙኝ የ2015 ዓ.ም በጀት ድልድል መደረግ ከነበረበት በወራቶች ዘግይቷል አለ። ለተያዘው ዓመት መንግስት 106 ሚሊዮን ብር በጀት መበጀቱን የገለጸው ብሔራዊ የምርጫ ቦርድ ከ64 ሚሊዮን ብር በላይ ለመደበኛ በጀት መመደቡን እንዲሁም ከ41 ሚሊዮን ብር በላይ ደግሞ ለፓርቲዎች ሲቪክ ትምህርት የሚውል በጀት መያዙን ገልጾ የበጀት ድልድሉ መደረግ ከነበረበት ወራት የዘገየው በፓርቲዎች ቸልተኝነት ነው ብሏል። ኢትዮጵያ ብሔራዊ ምርጫ ቦርድ የበጀት ድልድሉን አስመልክቶ ከፖለቲካ ፓርቲዎች ጋር ምክክር ባደረገበት ወቅት የ2014 በጀት ዓመት ምንም አይነት የኦዲት ሪፖርት ያላቀረቡ ፓርቲዎች ከበጀት ድልድሉ ውጪ መደረጋቸውን ጠቁሟል። የኦዲት ሪፖርት ማቅረብ ሲገባቸው የኦዲት ሪፖርት ያላቀረባችሁ ፓርቲዎች ከቀመሩ ውጭ ሆናችኋል ማለት ነው። ዘንድሮ ድጋፍ የሚሰጣችሁ አይሆንም። የጋምቤላ ሕዝቦች ነጻነት ዲሞክራሲያዊ ንቅናቄ፣ የቅማንት ዲሞክራሲያዊ ፓርቲ፣ አማራ ጌናዊ ንቅናቄ፣ ጋምቤላ ሕዝቦች ፍትህ ሰላም እና ልማት ዲሞክራቲክ ንቅናቄ እናንተ ናችሁ በኦዲት ሪፖርት ባለማምጣት የማትካተቱት። እዚህ ቀመር ውስጥ የገባችሁ ቁጥራችሁ ብዙ የሆናችሁ ፓርቲዎች አሁኑኑ ገንዘብ የማናስተላልፍላችሁ ፓርቲዎች አላችሁ። ለምን? አንዳንድ ፓርቲዎች በኦዲተር ያላስመረመራችሁ፣ አንዳንድ ፓርቲዎች ደግሞ ደረሰኛ ያላቀረባችሁ ስላላችሁ እነሱን አሟልታችሁ እንድታቀርቡን፣ አንድ ሁለት ፓርቲዎች ደግሞ ወጪያችሁ በበቂ ማስረጃ ስላልተደገፈ እነዛ መስተካከል አለበት። ከዚህ ባለፈም የወሰዱትን ድጋፍ ምንም ጥቅም ላይ ያላዋሉ ፓርቲዎች መኖራቸውን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ የ2014 በጀት ዓመትን የኦዲት ሪፖርት ያላቀረቡ የፖለቲካ ፓርቲዎች እስከ መጋቢት 16 ቀን 2015 ዓ.ም ድረስ ሂሳባቸውን በሂሳብ ባለሙያ አስመርምረው ሪፖርት እንዲያቀርቡ አሳስበዋል። ቦርዱ ይህንን ያሳሰበው በበጀትና ፋይናንስ ዙሪያ ከፖለቲካ ፓርቲዎች ጋር ባካሄደው የምክክር መድረክ ላይ ሲሆን በወቅቱ በበጀት ድልድሉ ፓርቲዎች በአባልነት የያዟቸው የሴት አመራሮችና አባላት እንዲሁም የአካል ጉዳተኞች ቁጥር ትክክለኝነትን ቦርዱ ሊጣራ እንደሚገባ የውይይቱ ተሳታፊዎች ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ የተባለውን ቅሬታ እንደሚያጣራና እርምጃ እንደሚወስድ አስታውቋል።